ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች እንደምን አላችሁ? ዛሬ እስቲ በብዙዎቻችሁ ጥያቄ መሰረት ይሄ በጣም ብዙ ጊዜ ሲጠየቀው የነበረ ጥያቄ ነው። PayPal account የሚሰራ PayPal account በትክክል ባላንስ የሚያሳይ መቀበል የሚችል ምናምን ተብዬ ተጠይቄያለሁ በተደጋጋሚ። ሶ ብዙ መንገዶችን ሪሰርች ሳደርግ ነበር አሁን የሚሰራ መንገድ ኢቨን ስልክ እንኳን ቬሪፋይ አላደረኩም ስከፍተው ይሄን account ያውም የኢትዮጵያ ስልክ ቁጥር ነው ያስገባሁት እና በጣም ተውድታላችሁ ይሄን ቪዲዮ እንደምትመለከቱት 0.07 USD ተቀብያለሁ ኦሬዲ ከራሴ አካውንት ወደዚህ ወደ አዲሱ አካውንት ልኬ ቼክ ለማድረግ ወደዚህ አስልኬያለሁ ኮምፕሊትድ ይላል ይሄው እንደምትመለከቱት ባላንስ 0.00 የሚለው ቆይቶ ነው አፕዴት የሚያደርገው ይሄ ባላንስ ኢሜይልም ደርሶኛል ይሄን ቪዲዮ ሙሉ ስታዩት ይገባችኋል የዋብ ኢንጀስ ሲሰጋደስ ሴንቲዩ 0.07 USD መቀበል እንደምችል ለማሳየት ነው ይሄንን ያደረኩላችሁ መላክም ያው ይቻላል ሴንድ ምናምን የሚል አለ እዚሁ ላይ ቺን 3 ነጥብ ነክራችሁ ሴንድ ኦር ሪኩዌስት ማኒ ይሄ ሁለቱም አማራጭ አለ በሁለቱም ሴንድ ማድረግ ይችላልላችሁ ሪኩዌስት ማድረግ ይችላልላችሁ የፈለጋችሁትን ማድረግ ይችላልላችሁ ማለት ነው በትክክል የሚሰራ አካውንት ነው ማሳያችሁ ሶ ለቻናላችን አዲስ የሆናችሁ ሰዎች ኦንላይን ገንዘብ መስሪያ መንገዶች የምናወራበት ቻናል ነው አሁኑኑ ሰብስክራይብ በማድረግ የደውል ምልክቷን ነክታችሁ ኦን ላይ አድርጓት በጣም ብዙ ቪዲዮዎች ቻናላችን ላይ እናንተን የሚጠቅሙ ቪዲዮዎች ስላሉ ማለት ነው ይሄን ቪዲዮ ደግሞ ላይክ አድርጉልኝ ፕሊዝ በጣም ብዙዎቻችሁ PayPal አይሰራም ይያላችሁ ያላችሁ ሰዎች ስላላችሁ ያንን እንደሚሰራ ማረጋገጫ ለማሳየት ነው ይዤላችሁ የመጣሁት ይሄን ቪዲዮ ሶ ላይክ አድርጉ ገንዘቡ በትክክል ተቀብያለሁ ሶ ሴንድ አድርጌም ላሳያችሁ ሞክራለሁ ይሄንን ገንዘብ ማለት ነው በተረፈ ወደ ቪዲዮ እንግባ እሺ በመጀመሪያ እንግዲህ ክሮም ቤዝድ ብራውዘር ብትጠቀሙ ይመረጣል እኔ ብሬቭ ነው የምጠቀመው ክሮምም የምትጠቀሙ ችግር የለውም ግን ክሮም ቤዝድ የሆነ መጠቀም ያስፈልጋል ክሮም ያለው ማለት ነው ወይም በክሮም መሰረት የተሰራ ቢሆን ይመረጣል የመጀመሪያው የምታረጉት ሂስትሪ ክሊር ታረጋላችሁ ወይንም ደግሞ አዲስ ፕሮፋይል ትፈጥራላችሁ ሂስትሪ እንዴት ነው ክሊር የሚደረገው ሴቲንግ ውስጥ ትገቡና ሂስትሪ ሚል አለ ሶ እዛ ሂስትሪ ሚለው ጋር ገብታችሁ ያንን ሂስትሪ ክሊር ብራውዚንግ ዴታ ምትላለች ያው እሷን ነክታችሁ ላስት አወር ሚለውን ኦል ታይም ላይ አርጋችሁ ክሊር ማድረግ ነው እኔ አዲስ ፕሮፋይል ፈጥራለሁ ለክ አዲስ ሾርት ከት ፈጥሮ እንደ አዲስ ዩዘር እንዲያስገባኝ ክሬት ኒው ፕሮፋይል ምትላለች እሷን ነክቼ ዝም ብዬ ለፔፓል በለውና ከዛ ትችጋ ክሬት የዴስክቶፕ ሾርት ከት ፎር ዲስ ዩዘር ምትለዋን ቲክ አድርጌ አድለዋለሁ ይኸው እንደምትመለከቱት አዲስ ከፍቶልኛል እዚችጋ ክሮም የምትጠቀሙ ሰዎች ቺን 3 ነጥብ አነክታችሁ ኒው ኢንኮግኒቶ ዊንዶ ምትላለች እሷ አንኳት እኔ ብሬቭ ስለሆነ ኒው ፕራይቬት ዊንዶ ምትለዋን አነቃታለሁ ከዛ እዚህ ጋር የመጀመሪያው የምታረጉት ያው ጉግል አካውንታችሁን ሳይን ኢን ማድረግ ነው ጂሜላችሁን ማለት ነው እሷን ሳይን ኢን ማድረግ ስለላችሁ እኔ እዚህ ጋር ማድረገውን ነገር በሙሉ በስልካችሁ ማድረግ ስለላችሁ ሳይን ኢን አድርጌ ከዛ በኋላ ያለውን ስቴፕ አሳያችኋለሁ በኢትዮጵያ ስልክ ቁጥር ሆኖ መቀበል የሚችል አካውንት ነው አከፋፈት ማሳያችሁ በቢዝነስ አካውንት አድርገን ማለት ነው paypal.com ትሉና /ae ብላችሁ ነው የምትሄዱት ዩናይትድ አረብ ኤምሬትስ በዛ ዌብሳይት ገብተን ግን መጨረሻ ላይ ቁጥሯን ቀይረን በኢትዮጵያ አድርገን ነው የምንከፍተው ቢዝነስ አካውንት ማለት ነው ሶ paypal.com/ae እንላለን ይሄው እንግዲህ እንደምትመለከቱት paypal.com/ae በዩናይትድ አረብ ኤምሬትሱ መጥቶልናል እዚች ጋር ሳይን አፕ የምትለዋን መንካት ነው እኔ ማደርገውን እያንዳንዱን ነገር ተከተላችሁ አድርጉ ፐርሰናል አካውንት ሳይሆን መንከፍተው ቢዝነስ አካውንት ነው ፔመንት መቀበል እንደነችል የሚያስችለን ይሄ ስለሆነ በፐርሰናል ኖርማሊ ድሮ ይሰራ ነበር አሁን ግን ሊሚት እያደረገ ስለሆነ በቢዝነስ አድርገን እንከፍታለን ይኸው እንደምትመለከቱት paypal.com/biz ሳይን አፕ ብሎ እየመጣልን ነው እዚህ ጋር ኢንተር ዮር ኢሜል አድሬስ ሲላችሁ ያው መጀመሪያ ኢሜል አድሬስ ይጠይቃችኋል ኢሜል አድሬሳችሁን ታስገቡለታላችሁ ከዛ በኋላ ኮንቲኒው ትሉታላችሁ
ከዛ ፓስወርድ አስገቡ ይላችኋል። ፓስወርድም ታስገቡለታላችሁ። እዚህ ጋር አፐር ኬዝም ሎወር ኬዝም ተጠቀሙ ስለሚል ካፒታልም ስሞልም ሌተር አድርጋችሁ ከዛ ስልቁጥር አልኩኝ ሶሪ ቁጥር ማስገብታችሁ ከዛ ኮንቲኒው ትሉታላችሁ። እንደዛ ነው ፓስወርድን ማውጣት ያለባችሁ። ከዛ ሆቴል አሳባውት ዩር ቢዝነስ ይላችኋል። ስለ ቢዝነስ ነገር ነው የሚለው። ሌጋል ፈርስት ኔም የራሳችሁን ፈርስት ኔም ማስገባት ነው። አቤኔዘር ላስት ኔም ላይ ሲሳይ ቢዝነስ ዲቴይል ምንድነው ቢዝነሳችሁ ይላል። እኔ ዝም ብዬ ቻናሌን ስም ላስገባ፣ እናንተ የፈለጋችሁትን ማስገባት ትችላላችሁ። ቤን ኦንላይን ብየዋለሁ። ከዛ ዝች ጋር ቢዝነስ ፎን ነምበር ይላል። ፎን ነምበር እዚህ ጋር እንደምትመለከቱት የዩኤኢ ወይም የዩናይትድ አረብ ኤምሬትስ ነው ያለው። እሱን ወደ ኢትዮጵያ እናደርገዋለን። ኢትዮጵያ ላይ አድርገን የራሳችን ስልክ ቁጥር እናስገባለን። ከዛ ፒኦ ቦክስ ላይ ፒኦ ቦክስ ካላችሁ አላችሁ፣ ከሌላችሁ ዝም ብላችሁ የአዲስ አበባን 1000 ማስገባት ትችላላችሁ። እኔ ስላለኝ የራሴን አስገብቻለሁ። አዲሽናል ኢንፎርሜሽን የሚለውን ክፍት ትተውታላችሁ። ሲቲ እኔ ሀዋሳ ብያለሁ። ኤምሬት የሚለውን ዝም ብላችሁ አንድ የፈለጋችሁትን ለምሳሌ እኔ አቡዳቢ ብያለሁ። ፕራይመሪ ከረንሲ እናንተ የፈለጋችሁትን መምረጥ ትችላላችሁ። እኔ ዩኤስ ዶላር ይሻለኛል። ከዛ ዝች ጋ ባይ ክሊኪንግ አግሪ ኤንድ ኮንቲኒ ምናምን የሚለውን ቲክ ማድረግ ነው። ከዛ በኋላ ያው እንደዚህ ነው። ቀጥላችሁ አግሪ ኤንድ ኮንቲኒ ትሉታላችሁ። ያው ዲስክራይብ ዩር ቢዝነስ ይላል። ቢዝነሳችሁን ሰሌክት አድርጉ ነው የሚለው። ኢንዲቪጁዋል ወይም ሶል ምናምን የምትለዋን እንነካታለን። ከዛ ዝች ጋር ፕሮዳክት ኦር ሰርቪስ ምናምን የምትለዋ ጋ ፕሮፌሽናል ሰርቪስስ ፕሮፍ ብላችሁ ስጽፉ ይመጣላችኋል። ፕሮፌሽናል ሰርቪስስ የሚለውን ትነካላችሁ። ዌብሳይት ካላችሁ አስገቡ፣ ኦፕሽናል ነው ይላል። እሱን ክፍት ትታችሁ ካላችሁ ማስገባት ትችላላችሁ። ኮንቲኒ ትሉታላችሁ። ይኸው እዚህ ጋር ከዛ ዴይ የሚለው ጋር ያው ቀን መሙላት ነው። መንዝ የተወለዳችሁበትን ምናምን እሱን ማስገባት ነው። ይር የሚለው ጋር ከ18 ዓመት በላይ እንዲሆን አድርጋችሁ ማስገባት ነው። ከዛ ድራይቨርስ ላይሰንስ ታደርጉታላችሁ። አይደንቲቲ ዶክመንቱን ድራይቨር ላይሰንስ ነምበር ዝም ብላችሁ ቁጥር ታስገቡለታላችሁ። ስንት ዲጂት እንደሆነ እናያለን። ከዛ ሆም አድሬስ የሚለው ጋር ሴም አስ ቢዝነስ አድሬስ የሚለው እንኩት። ከዛ በኋላ ሰብሚት በሉት። ይኸው ከዛ በኋላ እንደምትመለከቱት ጌት ፔድ ናው ዌልካም ቱ ዩር ፔይፓል ቢዝነስ አካውንት ይላል። ሴት አፕ ፔይመንትስ ምናምን ያው ያስገባናል። ከዛ በኋላ ቀጥታ ወዴት ትሄዳላችሁ? ሰመሪ የምትላለች እሷን ሰመሪ የምትሏ ትነኳታላችሁ። ሰመሪ ጋር ስትሄዱ ያው ያሳያችኋል ዳሽቦርዳችሁን። እንደምትመለከቱት መጥቷል። እንደምትመለከቱት ይኸው ፔይፓል ባላንስ አቬይለብል 0.00 ዩኤስዲ። ትክክለኛ አካውንት ስትከፍቱ ሁልጊዜም ባላንስ ያሳያል። ባላንስም ያሳየናል 0.00 ዩኤስዲ። አሁን የምታደርጉት ምንድን ነው? ኢሜይላችሁን ኮንፊርም ማድረግ አለባችሁ መጀመሪያ። ጂሜል እዚህ ጋር የከፈተልኝ ነው። እዚች ጋ ኮንፊርም ኢሜይል አድሬስ የምትለዋን ሲ ዲቴልስ እንለዋለን። እሺ፣ ከዛ እዛች ጋር ሄዳችሁ ምን ታደርጋላችሁ? ኢሜይላችሁን ትከፍታላችሁ፣ የከፈታችሁበትን ኢሜይል ማለት ነው። ፔይፓል ሰርቪስ ኮንፊርም ዩር ኢሜይል የሚል ይመጣላችኋል። እሱን ነክታችሁ ከዛ በኋላ ኮንፊርም ታደርጋላችሁ። አሁንም አልጨረሳችሁም፣ የሆነች ሌላ የምታደርጓት ነገር አለች። ኮንፊርም ዩር ኢሜይል የምትለዋን ትነኳታላችሁ። ኢንተር ዩር ፓስወርድ ኮንፊርም ዩር ኢሜይል አድሬስ ይላል። ቅድም ስትከፍቱ ያስገባችሁትን ፓስወርድ ታስገቡለታላችሁ። ከዛ ኮንፊርም ትሉታላችሁ። እሺ ይኸው ወደ አካውንታችን ገብተናል። እንደምትመለከቱት ምንም አይነት ሊሚቴሽን የለውም። ሜሴጁም ይኸው ባዶ ነው፣ የምትመለከቱት ነው። ከዛ እዚች ጋ እሱን ከጨረሳችሁ በኋላ ሴቲንግ ምልክቷን ነክታችሁ አካውንት ሴቲንግስ የምትላለች እሷን ትነኳታላችሁ። እዚ ጋ ቢዝነስ ኢንፎርሜሽን የምትለው ጋ ትሄዱና አንዳንድ ኢንፎርሜሽኖችን ማስገባት አለባችሁ።
ከዛ እዚች ጋር ቤን ኦንላይን ላይ ያልኩት ያው አፕዴት የምትለው አንተናቋታላችሁ ከዛ በኋላ አንዳንድ ነገሮችን እዚ ጋር ማስተካከል አለብን እነሱን አስተካክለን ከዛ በኋላ ከራሴ አካውንት የኔ አካውንት እንደምታቆት መቀበልም መላክም ሁሉ ነገር ይችላል ብዙ ቃዎችን የሚገዛውበት አካውንት ነው ድሮ በካናዳ ምናምን የከፈትኩት ማለት ነው ስለዚህ አሁን ከኔ ወደዚህ አካውንት ልኬ ይቀበላል ወይስ አይቀበልም የሚለውን ቼክ እናረጋለን ማለት ነው ሶ እዚ ጋር አንዳንድ ነገሮችን እናስገባለታለን ከላይ ኤዲት ምትላለች እሷን እንነካታለን ከዛ በኋላ ወደ ታች እንሄድና ሴልስ ቬኒው ሚለውን አዘር ማርኬት ፕሌስ እናረጋዋለን እነዚህ ነገሮች ከመላታችን በጣም ማለት የሆነ ስካም እንዳይመስለው ማለት ነው ሶ ከዛ አቨሬጅ ትራንዛክሽን ፕራይስ ምትለዋን less than 89 USD ሚለውን እናረጋለን አቨሬጅ መንዝሊ ቮሊዩም ከ18000 በታች ሚለውን እናረጋለን percentage of annual revenue from online sales less than 25 sales እናረጋውና so ዚጋ ምንድነው ምታደርጉት credit card statement name የሚል አለ so እዛች ጋር ተሄዱና short version የሚለውን የሆነች አጥር ያለ 3 ፊደል ታረጉልታላችሁ long version ያስገባችሁትን የቢዝነስ አካውንት ስም ታስገቡልታላችሁ ማለት ነው credit card statement name የሚለው ጋር ከዛ save ትሉታላችሁ መጨረሻ ላይ ስትጨርሱ ከዛ your information has been saved ይለናል ደን እንለዋለን ሰመሪ ጋር እንመለሳለን አሁን እስቲ ወደ ስልኬ ገብቼ እልካለሁ ማለት ነው ወደዚህ አካውንት ቢዝነስ አካውንት ብሩን ልኬ እስቲ ቼክ እናረጋለን የምርም መቀበል ይችላል ወይስ ይሄ ነገር ይሰራል አይሰራም ይለውን ማለት ነው እሺ ስልኬ ላይ እንግዲህ PayPal አፕሊኬሽን ስላለ ቀጥታ ልኬ ነው የማየው ሶ ስልኬ ላይ የማደርገውን ነገር አሳያችኋለሁ ሶሪ ፕሌይ ስቶር ከፈትኩ ሶ PayPal አፕሊኬሽን ከፍቻለሁ እየከፈተልኝ ነው ከዛ በኋላ ይሄንን ኢሜል ሰሌክት አድርጌ ወደዚህ አካውንት ልክና ከዛ በኋላ እስቲ ይሄ ነገር ይሄ አካውንት ይሰራል አይሰራም ይለውን አሳያችኋለሁ ማለት ነው በፕሩፍ አካውንቴ እየከፈተልኝ ነው ኦኬ ካምና ምን ገዝቼ 1 ዶላር አካባቢ ነው ያለኝ ሴንድ የምትለው አነክቼ ከዛ በኋላ እልካለሁ ስኪፕ ፎር ናው ብየው ኢሜል አስገባለታለሁ ሶ እዛ ጋር ቀድሜ ከፈታችሁበትን ኢሜል ማለት ነው ለኔ ከፈትኩት ቀደም በዚህ ኢሜል ስለሆነ እንዲሰርች አረጋለሁ ይሄው ሴንድ ቱ csv@gmail.com ብሎ መጣልኝ ሴንድ ልዋለሁ ከዛ ምን ያህል እንደምልክ ይሄው csv@gmail.com will receive usd ይላል ቀደም ካረንሲ ያስገባሁት usd ስለሆነ ምን አረጋለሁ ቼክ ለማድረግ ስለሆነ 0.1 ካላኩኝ ያ ኦኬ 0.10 ካላኩኝ ይበቃል እንደዛ ልክና ከዛ በUSD ይቀበላል ሜሴጅ ምናምን ይላል just check ለማድረግ ልበለው checking she review ከዛ ባክልና fingerprint for PayPal ይለኛል fingerprint እናስገባው ከዛ ይሄው next ምትለዋን እናካታለሁ ከዛ ሪቪው አድርጎ ይሄው በPayPal balance USD ይላክ ይላል next ይዋለ አሁንም your total 0.07 USD ከዛ send paying for goods and services ይላል ከዛ ይሄው send ይዋለው done ይሄው you sent 0.07 USD to Ben online ቀድሜ ከፈትኩት ማለት ነው done ይዋለው so አሁን ወዴት እንገባለን ቀደም ወደ ከፈተነው አካውንት ያው ባላንስን ቀንሷል ልክ ያለው ብሏል ወደ አካውንታችን ገብተን ቼክ እናረጋለን መጀመሪያ ኢሜይላችን ጋር ነው እናየው በጣም በሚገርም ሁኔታ ይሄው service@intel.paypal you got money ይሄው ben online you received 0.07 USD ይሄው አቤኔዘር ሲሳይት አደሰ sent you ምናምን ምናምን ልክ በትክክለኛው አሁን እኔ እንደምቀበለው ነው ይመጣልኝ አሁን ሰማሪው ጋር ሄጄ ሪፍሬሽ ማድረግ ነው ሰማሪው ጋር ሪፍሬሽ አረግ 0.07
ጨምርልኛል ማለት ነው። ከዛ በኋላ አካውንቱ በትክክል ይሰራል ማለት ነው። ይሄንን በጣም PayPal አካውንት አከፋፈት በጣም ብዙ ሰዎች የጠየቁኝ ጥያቄ ነው። ኦቨር ሪኩዌስት ጥያቄ ነው። ምንም ቁጥጥ ሳይበዛበት ስልክ እንኳን ቨሪፋይ አላደረግንም በስራት ነገር ግን አካውንቱን ከፍተን ይሄው የራሳችን የሆነ አካውንት ሊኖረን ይችላል። ከአሮጌው አካውንት ወደ አዲሱ አካውንት ልኬ ገብቶልኛል ማለት ነው ገንዘቡ። ይሄው ቼኪንግ ብዬ የላኩት ገንዘብ ወደዚህ አካውንት ገብቷል። አሁን ባላሱን አፕዴት ያደረጋ ሳይያችኋለሁ። ሃይድ ለበለው ይሄንን recent activity ይሄው payment received ይላል። እዚህ ጋር payment ተቀብለሃል 0.07 ይሄው እንደምትመለከቱት 0.07 ተቀብለሃል ይለኛል። ባላንስ ሚለው ላይ የሚጨምረው ትንሽ ቆይቶ ነው። ሶ አሁን ገንዘቡ እንደገባ ግን በኢሜይልም ደርሶኛል። ከዛ በኋላ ደግሞ እዛው PayPal ዌብሳይቱ ላይም አለ ጤን ያል ገንዘብ ተቀብላ ይላል። PayPal ባላንስ 00 ሚለው ገንዘቡን ተቀብያለሁ ነገር ግን ቆይቶ ነው አፕዴት የሚያደርገው። ለዛ ነው ከቆይታ በኋላ ራሱ ይጨምርልኛል የተቀበልኩትን ገንዘብ ማለት ነው። እንግዲህ እንደምትመለከቱት ገንዘብ መቀበል የሚችል ትክክለኛ የPayPal አካውንት አከፋፈት ይሄንን ይመስላል። ለቻናላችን አዲስ ሆናችሁ ሰዎች ካላችሁ አሁን ሰብስክራይብ አድርጋችሁ ደውል ምልክቱን አንኳት። በተረፈ ይመቻችሁ። ቻው።